ጤና ይስጥልኝ። ዛሬ ደግሞ በሶስተኛ ቪዲዮ ተገናኝተናል። ዛሬ የምናየው የኢሜይል አጠቃቀም በኢትዮኔት.ኢቲ ኢሜይል ላይ እንዴት ኢሜይል እንደምንልክ፣ እንዴት ኢሜይል እንደምንቀበል፣ እንዴት ኢሜይሎቻችንን የተላኩልን ኢሜይሎች እንዴት ቼክ እንደምናደርግ፣ ከእንደገናም ደግሞ እኛ ሜላክናቸውን ኢሜሎች እንዴት ቼክ እንደምናደርግ ዛሬ እናያለን። ባታለፉት ኢሜሎች እንዳየን ኢሜሎቻችንን ወደ ኢሜል አካውንት ምንገባው መጀመሪያ URL ላይ mail@itionet.it የሚለውን ካስቀመጥን በኋላ ይሄኛው ፔጅ ይመጣልናል። አሁን ፊት ለፊት የሚታየን ፔጅ ይመጣልና ከዛ ላይ ዩዘር ኔማችንን እንጽፋለን፣ ፓስወርዳችንን እንጽፍና ሎጊን እንላለን። ከዛ ቀጥታ ወደ ኢሜይላችን ያስገባናል ማለት ነው። እዚህ ላይ የምናያቸው የተለያዩ እንትኖች አሉ፣ የተለያዩ ፓርቶች አሉ። በኮንታክት የሚለው ፔጅ ላይ ይሄንን ኢሜይል የሚጠቀሙ አድራሾች በአጠቃላይ ይመጣልና በአልፋቤት ኤ ቤት ስማቸው አጠቃላይ። ስለዚህ መልአክ سنፈልግ ለፈልግ ነው ሰው ኢሜሉን ከኮንታክት ውስጥ ፈልገን መልአክ እንችላለን። ስለዚህ ኢሜል የሚጠቀሙትን ሰዎች ምን ፈልግ ሆነ ከነ ስልካቸው ከነ ኮንታክታቸው ይመጣልና ለምሳሌ ዘሪሁን ገዛሃኝ የሚባል አንድ ኢሜል አድራሻ አለ፣ ኢሜል አድራሻው አለ፣ ስልኩ አለ። ስለዚህ በዚህ ኮንታክቶቻችንን በኢሜል ላይ ያሉትን በዚህ በእኛ ሜል ግሩፕ ውስጥ ያሉትን ኢሜሎች ማየት እንችላለን። ሌላው ሜል ግሩፕ ነው። አሁን ካረንትሊ ይሄ ዩዘር ሜል ግሩፕ የለው። ስለዚህ ሜል ግሩፕ ጆይን ማድረግ አልቻለም። ስለዚህ ከኮንታክት ላይ የሁሉንም የዚህ ኢሜል ተጠቃሚ የሆኑትን ኢሜሎች ማግኘት ይችላል። የተላከለትን ኢሜል ከኢንቦክስ ላይ ማን እንደላከ ማግኘት ይችላል። ድራፍት ማለት ከዚህ በፊት ለመላክ ጀምረን ግን ያላክናቸው ድራፍት ላይ ይቀመጣሉ፣ እነሱ ማየት ይችላል። ሴንድ ሜል የተላከ እኛ ይላክናቸው ኢሜሎችን ከዛ ማግኘት ይችላል። ትራሽ ላይ ዴሊት የተደረጉ ኢሜሎች ትራሽ ላይ ይገኛሉ፣ ከዛ ላይ ማግኘት ይችላል። ስፓም ደግሞ አንዳንድ ጊዜ ኢሜሎች እንደ ስፓም ይቆጠራሉ ወይም ጋርቤጅ ናቸው ወይም አውቶማቲካሊ ትረስትድ ያልሆኑ ኢሜሎች ናቸው ብሎ ሜል ሰርቨሩ ሲያስብ ስፓም ያረጋቸዋል። ስለዚህ አንዳንድ ጊዜ ሰዎች ኢሜል ይልኩልንና ኢሜሌ አልገባም ሲባል ኢንቦክስ ላይ ያጣናቸውን ኢሜል አውቶማቲካሊ ስፓም ላይ ቼክ ማድረግ ይኖርብናል። ምክንያቱም አንዳንድ ኢሜሎች ስፓም ላይ ስለሚገቡ ማለት ነው፣ በሰርቨሩ ስፓም ሊያረጋቸው ስለሚችል። ይሄ ነው። ሌላው የተላኩልንን ኢሜል ሰዎች ኢሜል ቢልኩልን ያንን ኢሜል ቼክ ለማድረግ ብንፈልግ የምናደርገው ምንድነው? እዚህ ሰርች ማድረጊያ ቦታ ላይ ልክ ያለው ያለውን ሰው ኢሜል አድሬስ እንጽፋለን። ከዛ በኋላ ኢንተር ብለን ሰርች እናደርጋለን። ከዛም በዚህ ኢሜል አድሬስ የተላከውን ኢሜል ያሳየናል ማለት ነው። ስለዚህ እዚህ ኢሜል ላይ ሲላክ የምናያቸው ነገሮች አሉ። አንደኛው የላከው ሰው ስም ነው። ሳብጀክት ካለው ሳብጀክቱን ያስቀምጥልናል። ሌላ በዚህ በኩል የአግራፍ ምልክት የምታሳያለች፣ እሷ ማለት ኢሜሉ አታችመንት ካለው የምናውቅበት ነው። አታችመንት ካለው ከሌለው እቺ ከሌለች አታችመንት የለውም፣ ካለሽ ግን አታችመንት አለው ማለት ነው። ስለዚህ አንዳንድ ጊዜ አታችመንት አርግ ያለው ብለው ሰዎች ይሉና እቺ ምልክት ከሌለሽ ግን አታች አልተደረገላቸው ማለት ነው። ስለዚህ ድጋሚ አታች እንዲያረጉ ምን እናብራቸው ይሆናል። ስለዚህ እኛ
ለሰዎች ኢሜል ስነልክ መጀመሪያ የኢሜል ተቀበሉ አድራሻን አስቀምጣለን። ከዛ ሳብጀክቱን እንጽፋለን። ከዛ በኋላ ኮንቴንታችንን እናስቀምጣለን ማለት ነው። ይብላል ይሄ ቴስት ኢሜል ነው ብለን ኢሜል አንልካለን ሴንድ እንላለን። እንግዲህ በዚህ ኢሜል ላይ ምንም አታችመንት አላኩኝም። ስለዚህ ቀደም ሰርች ባረግ ነው መሰረት ሰርች ስናደርግ ሁለት ነገር ይመጣል። እንግዲህ ሰርች ላይ የመናቸው ነገሮች የተላከም ሆነ ከዛ በዛ ኢሜል አካውንት የተደረጉ ማንኛውንም አይነት ኮሙኒኬሽኖች ይላክናቸው የተቀበልናቸውንም ጭምር ነው የሚያሳየን። አሁን በዚህኛው ላይ በመጀመሪያ ላይ ያየነው ምንም አታችመንት የሌለው greeting የሚል send mail ይላል። እዚህ ቦታ ላይ send mail ይላል እኛ የላክነው ማለት ነው። ሁለተኛው inbox ይላል። ይሄ ደግሞ ከውጪ ወደኛ የተቀበልነው ኢሜል አድሬስ ማለት ነው። ለዚህ እንደዚህ አርገን መለየት እንችላለን። ይሄ ነው። ሌላው ብላክሊስት ማስገባት እንችላለን። ብላክሊስት ያስገባናቸው ኢሜሎች ሁልጊዜ ወደኛ የማይላኩ አንዳንድ ኢሜሎች በተደጋጋሚ ከተለያዩ እንትኖች የሚላክልን ከሆነ ምናልባት አንዳንድ ኢሜል ስንጠቀም ኢሜላችን ኢንተርኔት ስንጠቀም ኢሜላችንን እንሰጣቸዋለን። ስለዚህ የማያስፈልጉ መልእክቶችን በተደጋጋሚ ወደኛ ኢሜል የሚልኩ ከሆነ አፕቱ ብላክሊስት ስንላቸው ድጋሚ ወደኛ ኢሜል አይመጣም። በዚህም እኛን አያስቸግረንም ማለት ነው። ስለዚህ ኢሜሎቻችን ዲሊት ማድረግ እንችላለን። ማርክ አስ ብለን ሪድ ብለን ማለት እንችላለን። አንድ ሪድም ማለት እንችላለን። አርጀንትን ማለት እንችላለን። ይሄ ማለት አርጀንት የሆኑ ኢሜሎችን በእንደዚህ መለየት እንችላለን ማለት ነው። አን አርጀንትም ማለት እንችላለን። ኖርማልም ማድረግ እንችላለን ኢሜሎችን። ስለዚህ በዚህ መንገድ ኢሜላችንን መጠቀም እንችላለን። ሌላው በኢሜላችን ላይ የምናየው ኢሜላችንን ተጠቅመን ስንጨርስ ሎግ አውት የሚለው በተን ነካለን ቀጥታ ከኢሜላችን ያስወጣናል። ከዛ ሌላ ሰዎች ከኛ በኋላ ቢመጡ ኢሜላችንን መክፈት አይችሉም ማለት ነው። እንግዲህ ለዛሬ ያለን የኢሜል ትሬኒንግ ይሄንን ይመስላል። በቀጣይ በሌላ ትሬኒንግ እንገናኛለን።